የምስራቅ አፍሪካዎቹ ሩዋንዳና ኢትዮጵያ ኮትዲቫር ጋናን ታንዛኒያና ቤኒንን አስከትለው በኢኮኖሚው መርታ አህጉሩን እያስጠሩ ነው አህጉር አፍሪካም ቢሆን በ 201934 በመቶ ጥቅል የሀገር ውስጥ ምርትን አስመዝግቧል በእርግጥ ይህ ቁጥር ግምት ተሰጥቶት የነበረው የአምስት በመቶ እድገት ይኖረዋል ነበር በተያዘ 2020 ይህ እድገት በመቀጠል የ39 በ0 ጥቅል የሀገር ውስጥ ምርት በመታጀብ በድህነትና ጦርነት የምትታወቀውን አህጉር አፍሪካ ለመለወጥ መንገድ ጀምሯል ይህ ሂደት ግን ተግዳሮቶቹ በዛው ልክ ናቸው ነገር ግን ይህ እድገት የሚፈለገውን ያክል የሥራ ዕድል አልፈጠረም እኩል ተጠቃሚነትንም አላረጋገጠም ያልተስተካከለ የማኅበረሰብ አገልግሎትም አለበት ይህ እድገቱንና ልማቱን ውጤታማ እንዳይሆንና አፍሪካ ከያዘችው የእድገት መዋቅር ሥርዓት ጋር እንዳይገናኝም አድርጎታል በአህጉሩ መሰረታዊ የእድገት ሂደት ቢያዝም ይህን እድገት ለማፋጠን ግን አሁንም በርካታ ስራዎች አፍሪካን ይጠብቃሉ አሁን በአፍሪካ ያለው ሁኔታ የሚያሳየው አንድ ነገር ነው አጉሩ የወጣት አህጉር እንደመሆኑ እዚህም እዚያም በሚፈጠሩ አለመረጋጋቶች ወጣቶች ኢኮኖሚያዊና ማኅበራዊ ቀውሶችን እየተጋፈጡ ነው ይህ ደግሞ የአስፈጻሚ ተቋማት አቋም ማነስ ተጠምሮበት ችግሩን አባብሶታል 263 ሚሊዮን ሕፃናትና ወጣቶች በ2016 ከትምህርት ገበታ ውጭ ሆነዋል ሲል ዩኒስኮ አሳውቋል ይህ ቁጥር 61 ሚሊዮን የአንደኛ ደረጃ ተማሪዎችን 60 ሚሊዮን የሁለተኛ ደረጃ ትምህርት ቤት ተማሪዎችን ተማሪዎችንና 42 ሚሊዮን የከፍተኛ ትምህርት ተቋማት ተማሪዎችን ያካትታል 60 million pupils in lower secondary education. ሂደቱ ከተለያዩ የመሠረተ ልማት ስራ ጋር የትምህርት ጥራቱን አስጠብቆ መሄድ ከቻለ ና ብቁ የሰው ኃይል ማግኘት ከተቻለ አህጉር አፍሪካን ካደጉት ተርታ መቀላቀል ህልም አይሆንም ተብሏል የ2020 የህብረቱ የኢኮኖሚ እይታም ይህንን ይዟል በዚህ ዓመት የአፍሪካ ልማት ባንክ መወሰድ አለባቸው ስላላቸው የመፍትሄ ሐሳቦች ይህንን አቅርቧል የሥራ ዕድል ፈጠራና የእኩል ተጠቃሚነትን ለማስፈን ትምህርት ችሎታና መሠረተ ልማት ላይ በትኩረት መሰራት አለበት ስኪልስ የአፍሪካን እድገት አካታች ለማድረግም የሰው ኃይል ልማቱ ትኩረት ሊሰጠው ይገባል ተብሏል በአምራቹ የኢንዱስትሪ ክፍልም በርካታ ስራ መፈጠር እንዳለበት ትምህርት ትምህርትና የተለያዩ የችሎታ ማዳበሪያ ስትራቴጂዎችም በመንግስታቱ ሊነደፉ እንደሚገባም ተነግሯል የመዋቅር ማሻሻይ የማክሮ ኢኮኖሚውን ማረጋጋት የህዝብ የፋይናንስ ወጪዎች ተገቢ አስተዳደር የሰዎች ከቦታ ቦታ ተንቀሳቅሰው የመስራትና የማህበረሰብ ሴፍቲኔት ማረጋገጥ መፍትሄ ይሆናል የበለጸገች አፍሪካን ለማየት የፖለቲካ ቁርጠኝነትና የፖሊሲ አቅጣጫ ለውጥ ከአመራሩ ተወዳዳሪነት ደግሞ ከዜጎች ለታለመው ያደርሳል የ2020 የአፍሪካ የኢኮኖሚ እይታ ሆኖ ቀርቧል